ሳይው ዛሬ እንደሚመጡ ታቃለ አይደል? በሚገባ አላማችንን ከግብ ለማድረስ ወደፊት ባል ተገኝቷል ወንድም አለም አንተ ብቻ ሰውየውን ይዛችሁ በግዜ እዛ መገኘት ነው የሚጠበቅብህ በቃ ማታ እዛው እንገናኝ ሰላሙን እዛው እንገናኝ ደሞ እንዳታረብ ድነግራል ሰከን አዲሱን አመት በአዲሱ ቲዋይ ክለብ ደነቱ እንደተጠበቀ እንደልቡ በነጻነት መዝናናት ይችላሉ። አድራሻ ሐረር ቦቴ ከቱሪስት በስተግራ 50 ሜትር ገባ ብሎ እንኳን አደረሳችሁ ቲዋይ ክለብ ኤንድ ባር።